ፋኖ አራማጣው ግን ጣላሮ እንደያዙት ምንድነው? መዛሬ ቃል ምንድነው? ማን ነው? ምንድነው? ይሄን ያልሳት ማንኳኳት አለብኝ እንዴ? የለም ውስጥ ስራ ይዞኩ ኡልፍ እንዳላስኩ ታቃለህ አይደል እንዴ? አቃለሁ እንዳላስክም አንተ አንድ ጥበቃ ሰራተኛ ነህ። አንድ ጥበቃ ሰራተኛ ደግሞ ምን ማድረግ እንዳለበት ታውቃለህ? አቃለሁ እንዴ? ايه بربر يا لبو دفنا مالتنا بيتاچن انغدين اني مسلال ويلكم هوم يني كونجو چنگلو ቤታችን እንዴት አገኘሽው? ምንም አይልም። ያው ልሽ አሜሪካ ያለው ወንድም ያልኩሽ ነው። አስገድጄ እንድትመጣ አደረኩ አይደል? ግን በሰላም ነው የፈለግሽ? ይሄ ልጅ ደግሞ ጭንቅላው አቤት እንግዳ እንደገባ ይታል አይደል እንዴ? አይ ጻያ ወኩ ስለነበረ ነው። እስቲ ከፍሪጅ የሚጠጣ ነገር አምጣልን። እናትዬ በጣም ጠምቷታል። እኔ ልቃጣ። ግን ምን ያረጋል ፍሪጁ ሰር ምንም የለም። እንዴት ነው ምንም የለም ማለት? እህ ትናንትና ያስገባውትስ? እህ ዳንኤል መጥቶ ጣጥቶት። የማን ነው ዳንኤል? እንዴ ሳሚዬ በቃቶ። አይደለም እናትዬ። ጓደኛ መስታወት ነው ስትል ነበር አንተ አይደለም? ሳሚዬ አይደለም። ለምን? እኔ በሌለሁበት ለምን? ና። እህ አይሆንም በቃ። ኖ ኖ እኔ ጋር ኖ አይሆንም ማለት። ታው ሳሚ ታው። አቅመህን ወቅ ሳሚ ታው። አንተ ከእንግዳ ችግር የለም እንዴ? ቆይ አንድ አይደለም እኔ እናንተ? እሱማ ግን ዛሬ እኔ ግብዣ ነው አትባባ። ያንተ ኪስ ማለት የኔ ኪስ አንዳ ካላ ዳብዛል ማለት ነው እናንተ። ጓደኛህ ነው የጠጣው ችግር አለ? አዎ አላውላታ ነው ቤት እየሰጣ አይደል? ምንም ታይሬማ ቤት በሚችለው ቢራ ይዘህና። ምን ነው ቀረብ? ቀር እንኳን አላለኝ። በሰላም ነው ግን? ዛሬ እኮ የረፍት ቀኔ ነው። እና እናማ ዛሬ ካንተ ጋር ቤት ሄጄ መዋል ፈልጋለሁ። እንዴ ቤት? አዎ ቤት። እና ምን አትጭንቅልኝ ወለ? ቆይ ይራጋ ሺ ዝም በል። የበር ማለት ስንት ብር ወጣበት ነው? ሺ በቃ ብናት ምትጭነው በርበርና አንተን ምታወጣ ምታወርድ መሰለ? ዛሬ አምስ እኮ ነው። ይሁን ታዲያ ግፋ ቢል ለጫት ነው አይደል? ቤት ሄደ ተቀባለው ካልሽሽ ለአንድ ለአስር ደቂቃ ከዚህ አካባቢ ጥፋለሁ። ማ ለአስር ደቂቃ አይደለም ቱ ለአንድ ሰከንድ ነው ከዚህ ቦታ ንቅንቅ ካልኩላት ወንድ አይደለም ማለት ነው። ቀድም ሲትገባ አይደል በን እንዲ እሺ እሺ ይቅርታ ይሁን አትንካ ይቅርታ በእናትሽ ጭንቅሉ እሺ አቅማቢስ ቆይሽ በቃ ዳንኤል ነገርም እሺ ቆይ ዳንኤልም አንተም አንድ ነው ያው ምንድነው ልዩነታችሁ አቅምና ጉዳዩ እሺ ይሁን በቃ ጭንቅሉ አትንካ እሺ ይሁን አትንካ በዚህ ያስና ጠጅ ነገር ጠጥተና ባንዴ ብርቡስና እሺ ኦይ ዝም በል ሲማ እኔ አላለኝ እንን አምሳብርት ይዝና ሳባሩን ግቢውን እንዳ ወረዳ ቀበሌውን ብትችላካ ብር ብለጥፋ ትጭንቅሉ ለጨማምሬ ቦር ቦር ዳወልልካል አላለኝ አታለቃ ቆይ ሰራላለሁ እዛ ምትሰራውን ስራ ስራህን እኔ ላይ ምን ትሰራለ ፋሳ እንዴ ሳሚ የምን ሆንክ? ስልክ ሲደወል አድራሻ ተቀበል አልኩት። በዛሬ ቀን ማታው እንዴ አምጣቱኝ እንዴ? ቆይ እኔና ወርቅዬ ባሙስ ቀን ብንገናኝ ምንድነው ክፋቱ? ጭንቅላው ጭንቅላው በሆነ ነገር መላፈጥሬ ብር አድርጌ አጠፋለሁኝ። አቤት ፈላጉኝ ፈላጉኝ። እሺ ከየት ከየት ነው የተደወለው? ከሀገር ውስጥ ነው ከውጭ? አይ ሶማ ሀገር ውስጥ ማን ይፈልጋል? ውጪ ነው ደዋላ። እሺ ከየት ከየት ነው? ሀገሩ እዚህ አሜሪካ ግቢ መጋዘን ሳፋሪና ቡርኪና ፋሶ ራዳ ምናምን ለጻፍት ይፈልጋል ተብሎ ተደውሏል። ደሞ ከሩዋንዳ ማን ነበር?
ይማንም መቀላ ያለውን እንዴ? አይ ሆሪሻለሁ ያንዳንዴ። ቆይ ማን ነው ማን ነው ማን ነው? የምታውቀው ስልክ አይደለም እንዴ? ባስንት መከራ የተገኘ ቀጠሮ ዛሬ አሁን እንዴት ነው የሚሰናከል? እዚህ ግቢ እዚህ ቤት አንተ ሰው መቀመጥ የለባትም ዛሬ። ቃስ በሩን ዝጋ እባክህ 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 አንተ ልጅ ምን ታደርጋ አንተ እዛ ቆርቆሮ በር ነው ከፍታ የምትገባ? ይታ ይታ ለማዳብ ያታ ኮንዶም ገዝተልኝ ነው ማ እኔ አንተ ሁለት ብር ኪስ ያለ ቀይር ቼንጅ ያረክት ይሰጣል ጭንቅሉ ኮንዶም ገዝተልኝ ነው አትጩ አይኔን ቦጥቡጭ እንዳላወጣ አትጩ አንተ የማንዳራላለ ከፈለከው ዝቁታ ቃላ ሰፈሪ ነው ዱርና ተሽከርካሪና የፈለከውን ምርጫ ኮንዶም ጋር ሰማምጣት ይችላል አሽከረናኝ ዚያንታ አባክሉ ጭንቅላቴ ፍራስ አትጩ ሂዳራስ መግዛት ይችላል አትጩ ሰፈርና ዝቁታ ቃላ 10 ጊዜ ሲዞርበት አይደል እንደምታድል ሂድና ራስ ግዛዛ አላለ ምን ይመስላል ተኋላ ሳይውት ዘራጦ አትሳሮ በሩ ባይክ አምላክ ጥጋብል ቢንደፍናል አንተ በትወደዳሪ ነው የታ ባሽ እንደምትገብ ያይሻል ምን ፈልክ ሲጋራ አስጠኝ ዋይ ምን አይነት ሲጋራ አቦኔ አላስጠኝ ተረጋጋ እኔ ቢላዳን አንተ ቡሽ ነው የምትሆን ዛሬ እገረዳ ባባይ ማስላካና ንብሻል እኔ ፕሮግራም ለማዛባት አይደል ልክደ እንዴት ነው ደሞ ዛሬ የሚያደርግ? እንካ ክብሪት ለስተ አውስተኝና ልበላው ልትበላው ነው ማናለ ኮንዶም ስጠኝ ዋ ዛሬ አንተ ለየት ብለህብኛል ለዚህ አይደለም ስማ እንጂ አሁን ለዚህ ኮንዶም ዝፈር ገብሬ እንዳንተና እንደ ዳንኤል እኮ ደንበኛ የለኝም ገብሬ እኔም ይብየ አርፍጬ ነው መጣብቅ የማን ፕሮግራም ተባላሽቶ ይቀራል እንግዲህ ደሙ ይገር መhall አንዳንድ ሰው ለሴት በመቶ 50 በመቶ ይገዛል ግን ለዚህ 50 ሳንቲም እኮ እንዳሁን ለመግዛት እኔ ይፈራል ፈጽሞ አይገባኝም ለዚህ ነገር ማይመለከተን አታውራሽ ዋይ ዛሬ እንዴት አባቷ አጣድፎ አንዱ አስገብቶ ይሆናል እህ ምን ፈለክ? ጭንቅሎ ነኝ ሳሚ ነኝ እንዴ? አራታው ንትጋባ ጭንቅሎ ውስጥ እኮ እንግዳለኝ በእናት በእናት ምን ፈልጋ ነው ቆአውን አንተ ምን ፈለክ? በእናት ጭንቅሎ አረ በእግዚአብሔር ክፈትልኝ ያወራ ለሳሙና ፈለክ እንደምርጫ እንካ አፍግን ቆይ ምን ከምሽ ጻራቁ ሳሙሲ ለመጋባት መጣ አንተ ናቴ ጻራሙስ ዊኒ ሳሚ ምን ሆኖ ነው የቀረው? እኔ አላምርም እንዴ እኔም እኮ ሰው ነኝ ሳሚ ሰራውላት ሳሚ የቱ ሳሚ ፈልጋ ነው? ሳሚን አላየኸው? የትኛው ሳሚ ፈልጋ ነው? የዚህም ቤት ባለቤት ምን ነው? አይ እንዴ ነው አንተ ማታቆው ብዙ ጉዳይ ምስጢር አለ እሱ ብቻ አንተ ኋላ ነግራለሁ እኔና አንተ ውስጥ ይጋብታል ብዙ ማውራ ምስጢር አለ አላ ማለት ነው ማ አንተ ከኔ ጋር ነው የምታወራ ምን ችግር አለ እኔ ጋር ተረጋጋ እኔ ላንተ ብለኩ ነው ኦ ዞር በል ዞር በል ምን መሰለህ ወንድሜ ሊናግር እንዴ ያማል እንዴ ሄደች ኡይ ደሞ ባቡስ ቀን ምን አይነት ሲስ ነው ላካፒ አኮላይታ ቁጭ አረጋጭ ይቃጥቅጥ ይሄ አባታ አምላክ እንዴ ሴት እየመጣ ብሎ ወንዲዞ ማጥቶ እንደ ቻይና ብሮ ያስቃጥቅጠኝ እንዴ ዝም አልኳት እኮ ዳራቴን መጣች ዝም አልኳት ጀርባዬን እንደቀማች ዝም አልኳት እንደዚህ አድርጋ ካምባሬን ወጭ ካለችት አናት ይሄን ባስቼ ሪስት መጫወቻ ነው ማረጋሽ እንጂ ቱ መጫወቻ ነው እንዴ?
ቆምጬ ነው አፈር ድቤ ነው ማባላሽ። እስከ ዛሬስ ጨቀጨቀ ለምንድን ያላሳየህ? ሰርፕራይዝ ላረግሽ። እዛ ማለት በጣም እኮ ነው የሚያምር። ያምራል በጣም በጣም ያምራል። ልጅዬ ደከማ ነው የኔ ቆንጆ። ትንሽ በመጠኑ መንገዱ እኮ ነው። ይኸውልሽ እንዴ ዳኒ ሁለት ደቂቃ ብቻ። ምን ነው ማታ በጊዜ አልገባም? አዎ ስለአደረኝ ሴት ደግሞ ይተኝ እኮ ነው። በእናት በእናት ብሩኬ በእናት እንግዳ ከባድ እንግዳ ቤት አምጥቼ ነው እና ሳንቲም ልሰጠኝ ነው። ኧረ ምን እሰጣለሁ በእናት ከአንተ ልወስድ ነው የመጣሁት። ለመሆኑ ስንት ነው? መቶ ብር መቶ ብር ድፍንም ነው። አንተ ደግሞ ከቻልክ ሁለቱ ነው። አስደነገጥሽ አይደል የኔ ቆንጆ? ቆይ ግን ነው አንተ ብስማ። ቆይ ሰው አለ አትለኝም ነበር እንዴ? ምን እያደረክ እንደሆነ ታውቃለህ? ወረበላ በር ሲመጣ ሶፋ ስር ትልቅ ሰው ገድሞ ተኝቶ ሳገኘው። ዝም በል ወሬኛ። ቤቱን አጠብቅም ነበር መጀመሪያ? በኋላ እንነጋገራለን። እናንተ እንትን ጫማ ይዮክ እንዳዩ ጋር እንትን በል። አይመለከትህም። ደሞ በባዶ እግርሽ ነው የወጣሽው? ቀላል አስደንጋጭ ነው። ታዲያ እዚህ 12 ቁጥር ሚስማር ለምን በሁለት እግሩ ተሰንቅሮ ይገባል? ቆይ ሰው አለ አትለኝም ነበር እንዴ? አጋጣሚ ስላልነበረ ስትለማመጂው ደግሞ በጣም ተወጃለሽ። አዎ እባክህ ነው እዛ። በዚህ ቀን ሁለተኛ ምቀኛ ላስተናግድ? ኧረ ተው ጌታ ተው ተው። ሰባት ቀን አለ አንድ ቀን ቢዝ ለኔ ታው ሰኞ ሮባር ብታረግ ለነሱ ምን አለ? ይኸውልሽ ልጅዬ ጭንቅሎ ማለት እንዴት አይነት ባለሙያ መሰለሽ። የሆነ ቀን ስትመጪ ቆንጆ ምሳ ሰርቶ ያበላሻልሽ፣ ደግሞ ሙያውን ያሳይሻል። ይልቁንስ የኔ ፍቅር ለምን ጠርቼ አላስተዋውቅሽ? ማን ጋር ልታስተዋውቀኝ? ከጭንቅሎ ነው እንዴ? ዳኒ አማ ጭንቅሎ ጭንቅሎ። አቤት። ምንድን ነው ቅድም የጣልክ እኮ አሁን? አቤት ዳንዬ ምንድን ነው? ና ና ተዋውቃት። እሱና? አዎ ምን ችግር አለ? ሰላም የኔ ማሜ። ቲ ተዋውቃት ምንድን ነው? አቴ ሌዝ ነው እባክህ። እንዴ አንተ ምን አይነት ልጅ ነው? ዛሬ ምንድን ነው የምትሰራው ያለው? እንደ አስደነገጥሽ አይደል? በእናትሽ ምንድን ነው ልጁ? በስመ አብ። አይዞሽ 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 አይዞሽ፣ ተረጋጊ። በራስሽ ጊዜ ቤት ለቀሽ ወጣሽ ውጪ፣ ካልወጣሽ ገና ይቀጥላል። አንተ ይቅርታ፣ በስነ ስርዓት ተዋውቃት። ፋሪስቶፈር ግስኩዝሜ ኤልሳ እባላለሁ። ጭንቅሎ እባላለሁ። እንግዲህ አይልሲ ምን አደርጋለሁ? ምን ነው ፈራሽ እንዴ? አሁን እኮ አብሬሽ ነው ያለሁት። ዳንዬ እንዴት ነው? ሰላም ነው ማለቴ ነው። ሁሉ ነገር ሰላም ነው? ትለምጂዋለሽ። ምንም አይደለም። ስብሐት ለአብ። ምንድን ነው አንተ ምንድን ነው እዚህ የምትርመሰመሰው?
ምን አረኩ? ቃዚ ጋር ፈልጌ ቆሌን እኮ ነው የገፈፈው። ቆሌሽን አይደለም ቆዳህን ባገኝ ራሱ ገፋዳ አንተ። ናውጣ እስኪ ከዚህ። እሺ ና ና ና ና ና ናውጣ ከዚህ። እንዴ ምንድነው? ይቅርታ። ቀጥ ብለው ጣውት። ይቅርታ ዳኒ ይቅርታ። በሐሙስ ቀን ባትመጡ ኑሮ ይሁሉ ነገር ባልመጣ ነበር። ስማንተ ና ደሞ ወዴ ነው የምትሄደው? ዳኒ ምንድነው? አሰቃያኝ እኮ አንዴ ሄደ አንዴ ተመላለስ ስልጠና ምናምን እኮ አረክ። ለመሆኑ ያዘዝኩን ነገር ሰራ? እንትን ማዳብ ለማዳብ ቦታ ለቦታ አርግ ያለው ምንም ነገር ሳታደርግ ላገኘና ምን ላቀቅ መስሏል? አስር ቤት በቃ ያየረኩ ትርግ አንሶላ ማቃየር ነው ንስ የሰራቻኝ ታው ታማኝ ወደ ቢሎም ያላ አቺኒ ወሰለች እንትን ሩዜ መሰለኝ ሴት አስር ነገር አውጥታ እዚ እንደ ሰሞን ችግር ይወቀሶ ከጎን ቆመች ትተው እዚ አርማሳ መሰለሱ አንዲዛ ላይ ቁጭ ብሎ እኮ ንጉስ አላና ያንተ ምንድነው? አይ እንትኑ ዝም ነው የማቤት ቤተሰብ ጨዋታ ነው። ስሜን ማን ነበር ያልከ አንተ? ኤልሳ እኔ ኤልሳ ጥሩ ዝም ነው ቁጭ ብለህ እዚህ እሺ ምን ማሰላ እኔ ለግሬ ፈለኩት አንድ ቁም ነገር አላችሁ ምን ማሰላ አንተ እኔ ጋር ፍሬንድ አለ ወርቅ የምሉ እሺ እሱ አለ እናንተ ላሱ ኤ ምንድነው የምትሉት? ሙዝ ይዘን የምትቀጡት ቀጭኑ ሙታንታ ሊጋዛ ፈልጎ አንተ ብር አርቡካ ማቀዳ ባድሩ ለማለት ቆይ ዳኒ ብር አይሰጥም እንዴ? ስማ ባክ አጎት ልጅ ና ብሎ ነው መሰለኝ ጠጅን እያዘርክ ትጠጣለህ ብሎ ብር ከለከለ። ከሆነ ጊዜ ጀምሮ ከለከለ። አንተ አባድርና ካፍላለሁ ለማለት ነው። ወርቅ የምትባል ጓደኛለች እኔ አለ ወንዶ ሪያና እኔ ጋር ፍሬንድ ነው። በቃ ፋን ትፈልጋለህ? እዚህ ታጭ ነው። እሺ እኔ ገዝቼ አመጣልሃለሁ። ድጋማ አዝማ ሰክረቡ ምንም ማለት ነው። ግን አንተ ለምን አስቸገረ? የራስህ ለምን አውልቃት ሰጥ? ይሄ ምንም ችግር ነው። ምን ችግር? ያንዱማ ለሌላ ይሆነ። እኔ አዲስ ገዛለሁ። ዳንኤል ሙታንተ ገዛ ጊዜ ከዛ ጫፍ ጀምርና እዛ ጫፍ ጊዜ አዲሱንም አሮጌውን ማጥማጥና ከዳርስ ከዳርስ አቀላል። ግን ሁሉ ቡጭቅ ቡጭቅ ያለ ጫፉ ቡጭቅ ቡጭቅ ያለ ነው። እና ቡጭቅ ቡጭቅ የምታረጉት እናንተ ናችሁ። ታቃላንቴ ጭንቅሉ ምን እያደረግ ነው? አይ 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 ይኩንስ በደረቁ አደረቀሽ አይደል? እንትን ታ ዳኒ ሁለት ቢራ ይዘልን ታ። አይ እንዴ ቢራማ ያልጠጣም ነገር አምሽ ጭንቅሉ እሷ ቢራ አጠጣ። እሺ ለስላሳ ነገር እንታላችሁ ምንድነው? ሁለት ለስላሳ ይዘና ምርጫ ምንድነው ለማለት ነው? ይሁን ወላዩን ማለትም ማለት ነው። ፔፕሲ አለ፣ ሚሪንዳ አለ፣ ብዙ ምርጫ አለ። ፈለኩ ስፕራይት አለ። ምንጣ ታሪሁን ይሁን እኔ ምርጫ ነው። አዎ ደሞ ነው የምጠጣው። ታውቃለህ አይደል? ታውቃለህ አንተ ማን የምትጠጣው ታውቃለህ። እዛ አፕሬቲቭና ጂኒን ያፋስካ አይደል እንደምትመጣ ልክ ደህና ነገር እንደምትጠጣ ነገር ታውቃለህ። ወደት ሽዋል ንፍቅር አንዴት የሚገርም ልጅ ነው አይደል? እኔ እኮ መጀመሪያም ነገርሽ ነበር። በቀጠሮ ላይ ሌላ ድራቢ ቀጠሮ አሳይሻል። ውይ አፈርባባላዋሽ ትልቅ ነገር ረስቼ ታውቃና ትናንትና መጣይ ሴትዮ የጠጣችሁን ቢራ ቀርሙስ እንዴት አልመልስም ብላ ናዝሚዛለች። እዚህ ቤት ከኔ ሌላ ሌላ ሴት ይመጣል ማለት ነው? እዚህ አዎ ይመጣል። ምን ነው ምን ችግር አለ? ይመጣል እንዴ ማለት እንትን ሩቴ ትመጣለች። እዛ ኮምፒውተር ቤት የምትሰራ ክስታች ቤት ትመጣለች። በዚህ ወገን ዘመድ አለ፣ በዛ ወገን እኛ ብቻ ነን እንደ ቀረን። እናንተ ዘመድ እኮ ማሽ ነው ዋና እሱ ነው እንዴ። እና ምን አለች ሩቴ? አለችውማ ምን ነበር ባቂ ከውያ ነው
ግርግዳ ሳሰራው ማጥቼን ሰደው ይብላል ከመጪው ዲና ደሞ ግርግዳ ሳሰሪው እኮ ምን አንዳንድ ጊዜ እኮ በቃ እንትን ዳኔ ኔትሮ አላስፈቀርኩ ሰናደ ምን የላኩ ቦታ ሄድ ሄዳለሁ አብን አንተ አትፈቀር ጋሜ ድለል ሞክራለሁ እንጂ አንላቀቀ አየሽ መቀበጣጠር ይወደ ዳኔም ጥጥም እኮ ምኛል ማለት ያንቺ ነው እንጂ የሚገርመው እሱ አንድ ጊዜ ዳንኤል ያንቺ ሆኗል ያንቺ ነው በቃ እሺ እልትዬሞች ጋብራማሪ ዋይ ጭንቁል አማረብ እኮ አማረብ ገብርኤል እኔ አማራል አንተ ቦርጩ ራሱ አታይም እንዴ አኮብኩቦቱ ዋይ ምን ቦርጭ ነው ለኔ አንተ ነው ገብርኤል እ እንትን አንድ ምሪንዳና እስቲ አንድ ኮካና አንድ ምሪንዳልኩ ተው ጭንቁል ግን ገብርኤልን እንጃ አንድ ኮካና አንድ ምሪንዳ አፎ ዋ ምንድን ነው የሚጻፈው ሳሙኤል መጣ አዱቤ አንተ አመጣ ዳንኤል መጣ ዱቤ ለዚህ ወርቂት እንኳን ሳትቆር ዱቤ አንተ መጣ ዱቤ ሱቁ ማዶት ግዳይ ዞብ መጣ ቆሩ እዚህ ዞብ ተቆ ነው አሁን እንግዳ ሴት ክብሩ ምንድነው ማነች ሴት አንድ አራጣራጣ ሴት ይዞ መጣል በኔ ቃል መጣ እንጂ ሉቂት አትሉቃ ዋይ ገብርኤል ሱላ ሰናግዶ እኮ ነው ለዛ ነው ጻፎ የሚለው አይ ጭንቆላ እንትንስ ብስኩት አምጣስ አንተ አታብስኩት አምጣ ስማ እንጂ አተ ለኔ ሷኮ ባገኝ ገብርኤል እሱ ምን ይሰራላል እንኩሎም ወት እንደዚህ ወለታ ሲልጂን ጎን ቁጭ አርጋ ስንት ነገር ታወራል አንተ ልጅ ወራባክ በገብርኤል አንተ ለኔ ወሬው ለምደብኝ አስተምሮ እዚህ ምን ወሬ ከሚቀዳ እስቲ አስተካክል ድንጋይ ሆነ ሰውዬ ነው ባክ ምን አይነት ነገር ነው ሰው እንኳን እንዴት አዝቦ እየተናገረህ ነው ዋይ ዋይ ጆኮላ በዚህ ማል አጣሉ ሄዶ አይደለም ዱባይ ዘው ሄዶ ከብዙ ሴቶች ጋር እንደምትወጣደርሽበት አንቺ ምን ነካሽ እዚህ ነኝ ምን ነው ምን ውሸት ነው እሺ ለሁለታችንም ጥንቃቄ ሲባል ይገባኛል እንት አይ ጋሽ እኔ ማጆ እንትን ያልኩ ጋባ ነው አንተ ሁለተኛ አላም ጋባችሁ ባሳልኝ እና ሀሳብ ፍለጋ ነበር ለግባቶ ከፈቶ ከፈት ጋር ዴታሊየ ለምናረኩ ድርጅቱ ቆሎ በራሱ ግዜ ወደ ለወደታች ግልለም ዝባቴ አፈሰብሰሽ አረ ይቆንጆ አፈሰብሰሽ ተላክ ካላ አንድ ሪ ቆሎ ዛሬ አጣው ምን ችግር አለ ወቅና አጣ ቀበና አንዶ ባንዶ ከጨፈጨፈ ከቶ ለናውጣ ችግር ነው መስፋፋ መፈደቀታል እጥላሉ ከተልሽው ማንም ሰው ይፈልገኝ የለም በልሽ እዚህ አዎ እላለሁ ምን ችግር አለ ምንድን ዛሬ ግን ምን እንደሆን ካላቀ ማ ምን አንኩ ዳርዬ ነኝ ምን አንኩ ለማንኛውም በኋላ እናወራለን እሺ ዛሬ ጫቱን አጣ መሰለኝ እንጂ አሙስ ወደዋቅ እሺ ገብረመድን እሺ ሰላም ነው ሰላም ነሽ ወይ ዳንኤልን አይተከው ዳንኤል ዛሬ ፈጽሞ አላየሁት እሺ ጭንቅሎንስ ጭንቅሎ ሁለት ለስላሳ ይዞ ወደ ቤት ሁለት ለስላሳ ይዞ ሄደ እሺ ስልክ አስደውልኝ እሺ ወይ ገብረመድን ቶሎ በልበናት ቆዝበይ እንጂ የምን ጭንቅሎ ነው ይሩቴ
አንተው ባት ነበር እዛ ቁጭ ብለህ አስሬ ስትመላለስ አቃዛ አቃስብላ ሄሎ ሄሎ ምን ያስጮሃል? ምን ትጫጫለህ? አንተ ራስህ ምን ትጫጫለህ? ማን መሆኔን ግን አውቃለሁ? ሄሮት እኮ ነኝ። አረሰው ባረክስ ኩዝም ጋርበሊ ትየፍሩ ታላዋቃ። እሺ አሁን ዳንኤልን አቀርብልኝ። ዳንኤል አላ አንተ ተጠብቅ። አላ ሰራሊ ያለው መቃጣጣሎ አሁን እንግዲህ ማባባም ነው። ያው ሁሉ አመጣና እዚህ ቤት እሳት ይለቃሎ። ቦ ተላን ካጥቀው ብር ብለው ሲባሉ እና ይሄ ብቻ ያሊ ዳንኤል እንዳላ ማንንም ሰው ቢመጣ የለበት ቢሏል። ምን ያደረገ ነው? ምን ያደረገ ነው? አሁንማ እንትን ተናዶ ራሱ ይዞ ቆማል ላጊዘው እንጂ ቲማቆ ጉዳይ የለም ተንበርክ ቆና እያሾፍኩ አይደለም። እሺ ሃሎ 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 ዳንዳ ትክክሉ ለምንድን ነው እንደዚህ ተሳብሽኝ? ዋይ አንቺ ይሩቴ ምንድነው? እዛ ባልከፈል ይወርዛ የዚህ የብክ ምድር መሰለ። ወይ ቆዝበይ እንጂ እንዴ ምንድነው እንደዚህ የሚያረግሽል? ደሞ መልሳለኝ መልሳለኝ አምጣ። እንዴት አረጋት ወገምሬል አታንጣ ብልቱ መከታ አለኝ ታው ኩኩ ከዛሬው ድግሪ የመጨረሻ ነው። እሺ ትገሩ ማንንም ሰው ይፈልገኝ የለም ባላልኩ? አዎ ግላል እና ታዲያ ምን ሆነ ነው? ታው ዳኔ ዳው ታው ነ ክፉ አታርግ ነ ታምዳሴ ጠጉር እንደቀራውን ሰው አልክ እንጂ ስልክ አልከኝ ነ ዳካ ስልክም ቢሆን ጭቀሉ ስልክም ቢሆን። እሺ እሺ ዳውኑ ታረጋጋ ነገር ያለው ዳኔ ታረጋጋ ትንሽ እንትኔ ጥሩ አይደለም ነው ይላል። ታዚህ ግቢ ደሞ እንዳትወጣ። እሺ አስከባውለት። እሺ ምን ምን ሽክሲ ምንድን ነው ለኛ እንደዛ ወለልኝ ወደዚህ? ቆንጆ አንተ እንዴ ስቶፕ አሁን ታሳልፈኛለህ አታሳልፈኝ? ምንድን ነው ፍላጎት? እስ ነው የምታልፍ ዝም ብሎ እንዴ? እስ ለመሄድ ነው። ስማ አንተ ነህ በኔ ላይ በስልክ የምትዘባነ ነው? አንተ ነህ ነው ገብተራ የምትገባ? ታው አሁን ታሳልፈኛለህ አታሳልፈኝ? እስ ነው የምታልፍ እንዴ? እስ ለመሄድ ነው። ታው ታውሩት አሰቃያኝ እኮ እና 10000 ሜትር ብሮ ተጣማው ነበር። እሱ የራስ ጉዳይ ነው። የማ ጉዳይ? አሁን ታስገባኛለህ አታስገባኝም? የት ነው የምትገባ? እኔ ብትገባ ችግር ይፈጠራል። እሳት አለ ብዬ ነው። ላንተ አዝኖ ነው። ምን ነው ይሩት ጉድ እንዳልፈጥር ታው። አንተም እውነቱን እንድናገራት ገፋፋ። ምንድን እንዴ? ምንድን ነው? ለማን ነው ዱላው? ልትመታኝ ነው? አረ አይደለም እኔ ብርኩዝ ነው። ለምንድን ነው የሚመታ? ግን አንተ ተረጋጋ። የቤቱ ሰው ነው ብዬ ነው ክብር የሰጠው ላንተ። ዳኒ አይቻለሁ ናውጣ። እንዴ አንተ የትኛው ዩኒቨርሲቲ ነው ተምረህ ዲፕሎማ ምናምን ጭነህ የመጣ? ዳንኤል ካላያችሁ እንዳትወጣ። ዳኒ እንዳትዋረድ እና ዛሬ አትዋረድም እና ዛሬ እንዳትወጣ። ታውጣ። ዛሬ ብትወጣ ይሻላል። አውጣም አውጣም አትወጣ። አንተ ምንድን ነው የምንጫጫፈው? ምን ሰው አይደለም ብላ ተከራይ ናፋክሽ ከረታዲያን ተንስም እየደራሽ ምን ያስከፈልኝ? እርሶ
ወይኔ ጭንቅል በኩል ስራ ይዛል አንተ ካቂም ባላዩ ማናት እቺ ስባት ለአብላ መንፈስ ቅዱስ አንተ ምን አያው ለዚህ ጋር አባባ ምናምን ነው በቃቱትን ምናምን ናፍታ ነው እንደመጣ እ ምንድን ነው ያልከው አይ ጭማቂ ጠጥተን የመጣ ወይ ሳውነትን ትንሽ አረጋጋው ቀስቀስ አድርጎ ለማለት ይቺ ማናት አ ምኑ ምኑ ይለኛል እንዴ ዞር ያት እሷ ማናት ወይ ጭራሽ ተላይ ዝቃታችን ልብሱን ሽክብ ለመጣ አንተ እሱማ ጋር ፍሬንድ ነው እባክህ የማ እኔ ምን አባቱ ታመጣል ሳቅቼ ወጥኩታላ አገሬዞ ጭንቅልዬ ዋይ እቺ ማናት ጋር ፍሬንድ ነው የማ የማ እዳንኤል ነው ቋሚ ተሰላፊ ነው ጉዳት ደረሰባትኝ ያውን እባክህ ራስ ስሜን እመቤት ከዳን እየገጀመርኩትን ቆይታ ስላልጨረስኩ ቤቱን ለቀሽልኝ ምትወጪ ሰምኛለሽ ዳንኤል የአምስት አመት ፍቅረኛ እንደሆነ አታውቂም? ምን የ45 አመት አይሆን? ቤቱን ለቀሽልኝ እጪ። ውጣ ተባልክ እኮ አንተ። ይሄ ሳሎን አንቺ ነበርሽ ቤቱን ለቀሽ መውጣት የሚገባሽ። አንተ ውጣ ዋስወጣ ተባልክ። ማንም ይወጣው። አንተ ውጣ እኮ አለች። ምን ነው የምትለው? ውጣ ተወጣጡ እና ይወጣላችሁ። ምንድን ነው እዚህ ባሬ ቀጠሮ ቀንበታችሁ? እናንተ በፈለጋችሁት ቀን ታገኙታላችሁ። ከዚህ ልቀሽ ናት እቺ። አንድ ቀን ነው ልቀሽ ነሽ ነው። የት እንደመጣሁማ ሳይሻለሁ። ኪ ኮስቲን የመጀመሪያ አዳምጪኝ እንዴ ቆይ እንዴ ምንድነው ምረጋጋው እሺ ጋኒ ምንድነው ምረጋጋው አንቺ በቃ ምንም አልሰማም ስምኝ ልኛል እንዴ ቆይ ከኔ ያጣው ነገር አለ ቆይ ብዙ ፍቅር በመስጠት ይሄ ነው ምላሹ ለኔ ምንም አላጣውም እሺ ነኝ ቆይ አንቺ መጀመሪያ እንዴ ቆይ ምንድነው እሺ ምን ያረክ ነበር ይሄማ ቀበቶ ነው በቃ መጋኛ እንታ ዳንኤልን በጥፊ አጎትን ይያንተ በጥፊ ሂሩት እንዳትከተለኝ ማአሞልም ፋስከዲስ አንተ ጋር አንተ ዞር በል ከፊቴ ጋሽ ምን አረክ ወሬት ነው እልክሲ ፈርገረ ደዛ አንቺ ደደ አሁን ታማኝ ፍቅረኛ እልክሲ አታ ኤልሳ ወንድ ልጅ እንዳፍታት ካበራ ወጥፊ አንቺን እኮ ነው ዝጋ አፍንጫን ነበር ማለት እህ ፍራቲን ያዝ ዛው ለማርቁ ጋር ይድና ጣፍቲ ሰዳቢው እሱ እንዳንተ ምታረሙ እናዚህማ ማን ይችላልቻው ዝጋ ለማዳናለ መስጣት ነው እንጂ ተርባል በጎና እኔታ እኮ አላባራኝ ዙርበል ዙርበል ከፊቲ ዙርበል ስማጭ ከዚህ ቢወጣለው ብትን አይነን ነው ማውጣውሽ አራቃ ሲበል በቃ አንተም በር ግን ጣላ ሴቶቹን ግን ጣላ ባሶ ቶሎ ባመጣው ለማንኛውም ያሙስ ቀንቃጣሮ የተሳካ ማለት ነው እዚህ ቤት አድማ አድሞ ነበር ባታታና እንዳንተን ፈራፈራ ሲያለው አሁን ወርቅዬን ጠርቼ ማን ነው እኔ ነኝ ጭቀልዬ ማውናት አንተ ነው አርቄ አርቄ ያ ሰላቤ አብሯል መጣ ከዚህ ማንንም የለም አተ አይተ አርቄ እቺን ቀን ለማሳካት ሲለው ስንት ሰንኮል ስንት ሲራ ስንት ዳባድ ብቼ መሰለሽ ነፃነቴ ነው ወና ጻፈኩት አማሻሽቶ ነው ተጣበቀ አንተ እኔ አባላ ማንንም የለም አባራር ቆላልኩ አሁን ነገርኩ እኔማ ቤት ውስጥ ማንም የለም ብያል ነበር ነገርኩ እኔስ ነገር አሙስ ቀን ዳንኤል አይኖርም ቤት አላልኩም ነበር አይ አጠ አጠ
لانتا بيجينا عبرقية غاش يي ما نمي بالغوا الدنيا لاتو عيدل غاش فردي بيت ما عبراد لاتو ما عيدل ورقية عمو زلاتي روك بيتا زمد عالا إياك عينيقا بروغرام عالا هنا لاكي ما عالتنو انديوت ورقية كترة دلند ممجستو أمبولا ونحن كارومة توما تاكم سيكليش اللي أسايش نوم بيدي أنت دمو اندوسكي رساوت النقر تستاو سنجن اندوسكي تالا لا تتا هنني ياورا ركي تتا لن يبلني قصة لا أنت بلو بروغرام الله هموس كاترو يزن هالبيه الناتي اسكي تشلا قرس زغايا يالا ما شيم ما بلاشم بانقار رومي قوسو قوسيش بلا أنا وفر بيتشانتي اسكي لاكم سشبيينو اندوم ماينينج አንቺ ማንደው መብላት አለባት ለኔ እናቴ ናት ይያልኩ እኮ ነው አንቺ ናት ምን ነው እኔ ምን አውቄ ምን አስደነገጠሽ አንቺ ነው ቢመጣ ሰው አለ እንዴ እዚህ ነው አላላው ምንድን ማን ነው እንዴ ጋሽዬ ናት ምን ለሰራ ይመጣል እኔ ምን አውቄ አይደፍርም ደፍሮ እስኪ እዚህ እንጣት እዚህ ኢዝጎ ባሙዚቃን ና ሳብሲሞ ሳብሲሞ ምንመጣ ሰው አለ እንዴ እዚህ አይ ሌላ ነገር ሌላ ዓለም ንጻት ነው እንጂ ያንታ ጉዳይ አይደለም እኔ ነው ጭንቅሎይ እዚህ ቤት መጣቀል እንዴ እዳኔ እንድደባ ነው እዳኔ እንድደባ ነው አቃሎ አይ ዳይ من هذا سلام تاني ستو ايه ان انت بيت جنقلو ميبالج ايه ان ياكل جنقلات يزو ما انو ميسبلت سو راسو ياسبل اني لجنات اسبالت متنورو جنقلو رمو من ارغوت من اوقالو كني بيت نو سبلو ميغازو ان انت بيت نو ميدغسو اشي لجتوان يافك فكرتني بيتو ارا سبل انكون كن انت بيت يون نغرو من ارغنو ميلو تاون اشي ارسو را مندنو راسوتن سلو ماينوروت اندي من ارغنو مندنو ميلوني اشي راسوتن تشلو የርሶ ቤት ምግብ እኔ ቤት ምን ያረጋል ታዲያ? ራሴን ብቻ ሳይሆን እኮ ያንተንም ጅንቅሎ እኔ ቤት ውስጥ ነው ማኖረው አላወቅም እንጂ እኔ ቤት ውስጥ ነው የሚኖረው። ከኔ ቤት ነው ምግብ እየመጣ የምትበላው ትኑ ብቻ እንደው። አሃ አልገባህም አላወቅም እና ምንድነው? አይ ቶ ግድ የለም ግድ የለም ግን ንገረው። ማለት ንገረው ምንድነው ያጠፋውሽ ልጅ? የት ነው ቀደው ያለው እኔ ቤት? ያጠፋው ነገር ካለ ንገሩኝና እኔ ማስተካከል ካለብኝ አስተካክላለሁ። የነካካ ማይሆን ነገር ምግብ ይዛለት እንድትመጣ ነው የሚያስበው ጭንቅላቱ ዝምላቸው ነው ጭንቅሎ ያላታችሁ ባንገቱ ብቻ የሚያብሰው በቃ ምንም ችግር የለም አናግረዋለሁ። ነገረው ሰነብላችሁ ቁጭ በል አናግረዋለሁ በቃ ደሞ ፍቅር ምን በእነሱ ተጀመረ እንዴ? ነገሩ ያመጣው ነው እሱ አንተም ትበላ ይሆናል የኔ ቤት ቁጭ
እዚው ቤት ውስጥ ነበር። ዝም በል ዳቶሽ። እሺ ከማን ጋር ነበር? ብቻዬን ቁጭ ብዬ ነበር። አንተ ልጅ ነገር ያለ ከዚህ ሰው የጋ ነገር ታመጣብኛለህ ብዬ ደጋግሜ ነገር ያለ። ከማን ጋር ነው? ምንድነው? እች ወርቅ የሚል ልጅ አትወኝም? ተው ከሷ ጋር አልኩ። ተገናኛችሁ ማለት ነይ ነይ የታል? አንቺ ነይ እኮ ነው ልጅ ነይ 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 ተበርከክ ነይ ተበርከክ ነይ ኮት ኩቻ ሳድጌ ጅንቅላትሽ ለዘመድ ለወዳጅ ተቀማለ በየ እንጂ መከመጫሽ እንዲያድ ወደ ወረቤት ይሆናል በያሰብ ነይ ነይ ተመረቀች ተሰብለ ነው ጅንቅሉ ቆይ ጫርቄት የልበደደን አንተ ሰናኝ እንጂ ጫርቄት የማሽ ዝም በለው ዝም በል የማፍቀር ወንጀል ሆነ እንዴ ስለዚህ ከዛሬ ወዲህ ወይኔ ወይ ወርቄን ትመርጣለሽ ከመቼ ጀምሮ ነው እንደ አይ ጌታ አይፈታይ አይፈታይ ጭንሽ ሲሞቅ ጫማሽ ማለቁ ምን አይነት ነገር ነው? ምን አይነት ቃጠሎ ነው? እኔም አላወኩት አብዬ እንደ ሁለተኛ ማይበላም ደኝም እንደ ሁለተኛ አማረኝ እንደ ሁለተኛ ለምደኝም አቤት ስንት ነገር እንጠብቅብሽ ስንት ነገር ታረጋለሽ ብዬ ማስተሽ ልጅ እንዲሆነሽ ምግብና ፍቅር አቀባይ ሆነሽ ትቀሪ እንደ ዛሬ ማረኝ እንጂ እንደ ሁለተኛ ለምደኝም አለማንኛው መቃጠል እጅ አቀጣጥሳት ይጃበላት ከልብ ነው አንጨረጭሮ አለው አንኩ ሸጂ ተነሽ ተነሽ ከፊቴ ዞር በይ አይ ዝም በይ ዝም በይ ነግሬሻለሁ ዝም በይ አይ በቃ በቃ ሁሉም ይቅርብኝ ታይ ታይ ስሚ ነገ ልብስሽን ይዘሽ ወደ ቤትሽ ወደ ቤተሰቦችሽ ትሄጂ አብራብኝ ነገ ልብስሽን ይዘሽ ወደ ቤተሰቦች ቀጥታ ሌላ ንትርክ አልፈልግ እዚህ ምግብ በሳህን አይደል ምትወስጂለት እዚያ ደግሞ ተቤተሰብ ታያ ጤፍ ታስጭኝለታለሽ በቃ ጨርሻለሁ ጥሩ አንተ ዘጋያ ተናገረና እኔ አጎት ልጅ ሐሳቢ ማካታ አለኝታ ሲል እንዴ ባንድ ጊዜ ወይኔ ወይ ወርቅዬን ምራት ከፍቅሬ በላይ የማይሆን ምን አለ ምን ሰማኝ አይደለ ይሳቄ ደህና አደርክ ገብረ መድን እንደምን አደርክ ዳንኤል ደህና አክሳ ሰላም ነው ወይ አለሁ ዋይ ዛሬ እንዴት መጣ ዱቤ ልትከፍል ነው እንዴ ምን ዱቤ ከፍላለሁ ዋይ እና ምን ችግር ገጠመ ጭንቅሎን አይተከዋል ለኔ ፈጽሞ አላየሁትም ትላንትና አብራችሁ አልነበራችሁ ኧረ እኔ ፈጽሞ አላየሁኝም መንግስቱ ምን አልባት ካወቀ እንጂ እኔ ያየሁት ነገር የለም ቤቱ የቱ ጋር ነበር የመንግስቱ ቤት መንግስቱ ለዚህ አዲስ የሚሰራ ትምህርት ቤት ወረደ ብሎ ነው በሱ ነው ለማንኛውም ገብረመድ እባክህ አንተና መንግስቱ ሆናችሁ ምጨርሱልኝ አንድ ጉዳይ አለ ጦሮ እሺ መጀመሪያ ግን ጭንቅሎን ላገኘው ረገኛል እሱ ህፃን ልጅ አይደለም እነ አስተካክላለሁ እንደ ደሞ ገብረመድ እሺ እኔ ነኝ አውይ ደህና አደራችሁ ደህና አቶ መንግስቱ ይኖራል አለ አንድ ይፈልጋል ምን ፈለክ ይሁን መንግስቱ ጭንቅሉ ከቤት ወጥቶ ጠፍቷልና ካየኸው እንድታሳየኝ ነው እና ጭንቅሉ እዚህ ዞራለም አሁንም ለ ካየኸው ያለበትን ብትነግረኝ ነፍስ ተማታለ ደሞ ዝም ተባለ እንደገና ደሞ ተጋጨከሱ እሱን ተውና አባክ ያለበትን አሳየኝ ታስፈራራለን አረባክ መንግስቱ ንገረኝ እኔ ተመጀመራ ለምን እንትን ትላለህ አትነካካና አሁን እሺ በቃ ሳይ
زوجيه اني اهون يمطانبت علاما فري نغرو نمنغري نزي لجوچ يواددال چوكولنا ورقيتو اهون شغرو ياله انت غان نزي لجوچ تسمعمتو بفكر كانت فقاد اغينتو كلاتشن ماوكو سوولا اوكو እንዲቀጥሉ ነው የምፈልገው አይደል? ሌላ ነገር ማለት ነው። አንድ የማድረግ ነው በቃላሱ ማገናኘት ነው ለዛ ነው። እኔ የምለው እኔ እኮ አልገባችሁም እናንተ። አንድ ሰው ሲፋቀር ያፈቅራል ሰውየውን እንጂ ቤቱ ውስጥ ያለውን ሰበል የሚጨርሰው በምንድን ነው? ቤት ስገባ ስርቻ ስር ጠረጴዛ ስር እሱ ነው የሆነ ስር እሱ ነው ደሞውን ጊዜ ከምግብ ጋር ተሰልፎ ልጅቷን ነው ምግቡን ነው የሚፈልገው። አንተ ነገር ልንገር ተሰባለ እየሰማሁ ነው መንግስቱ እየሰማሁ ባድገም ታዳምጣለህ እኔ ጆሮ ለጋቢ አላረኩም እያዳምጥ አንተ ለምንድን ነው በወርከና በጀገለው ፍቅር የምትገባ ታውቃ ተባለ አትተው እንዴ በቃ መጨረሻ ምንድን ነው አትባለ ነሽስናችሁ እኔ ከእናንተ አልወጣም ከእናንተ አልወጣም እሺ ابي بلا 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 I'm the same. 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 I'm the same.